እግዚአብሔር ትልቅ ነው በሉት እና ስንት ልጆች አሉሽ ሁለት የት ነው ያሉት እንግሊዝ እንግሊዝ ዩኬ እናንተ ቤቱ ዘር አለ እንዴ ተዘራ ዘር ገባሽ አዎ ዘር አለ ያ ዘር ነው አንቺን ያኖረሻለሁ አንቺ የምታመልክበት ቤተ ክርስቲያን አይደል አለ አይደል አዎ ለዛ ለጸልይ ጸልይ ለቤተ ክርስቲያን ጸልይ እስቲ አጨብጭቡ ለጌታ በእናንተ ቤተ ክርስቲያን ውስጥ ረጅም ነጭ ዘንዶ ታቀያለሽ ሞቷል አሜን አሜን ይጠብጥ ዘንዶ አሜን ሶስት ጊዜ በጥብጦ ሳይሳካለት በአራተኛው ሞተ ሳይ አሜን አሁን ሞቷል ሳይ አሜን እዚህ ከመኖርሽ የተነሳ ቅባት ሄዶ ገደለው አሜን አጨብጭባችሁ ለጌታ ሃሌሉያ አደገኛ ችግር አለ አደገኛ ችግር አለ ገባሽ አዎ አንቺ የምታመልክበት ቦታ አንቺ ደግሞ በሩቅ ነው አይዛው ግን ነገሩን ታቀያለሽ እርስ በራስ የሚያጋጭ ዘንዶ ገባሽ አዎ አዎ ተከከለ ዛሬ ሞተ አሜን እስቲ ተገደለ በሉ ተገደለ ድገሙና በሉ ተገደለ በሁለት ሰዎች ነው የገባው በነገራችን ላይ በመሪ ይገባል ባገን በሚያገለግል ይገባል ጠላት እኮ መጥፎ ነው የት ነው ያለው ሲባል መሪ ላይ ቁጭ ብያለ ይላል መሪዎች ላይ መሪ ለመሪ አጋጭቷል እውነት ነው እውነት ነው እውነት ነው እና ቤተ ክርስቲያኗ ድክም ነው ብላለች ተከከል ተከከል ዛሬ ያ ድክም ያረገው ዘንዶ ተመታ እሰይ አሜን የመልክት ይዘሽጂ እሺ ለሁለተኛ ደረጃ አንቺ ዊልቸር ላይ እንድትቀመጪ ጠላት የደገሰውን ድግስ ጌታ ዛሬ ገለበጠ አሜን ከዚህ በታይ ፓራላይዝ ሊያረግ ልክ ነው ተከከል ልክ ነው ተከከል ታመሽ ነበር በኃይል አሁንም አሁንም አዎ ህመሙ እየበረታ መጣ እንጂ አልቀነሰም አልቀነሰም ዛሬ ተፈታ አሜን አሁን ስታቆማለች ምንም ያመማት አትመስልም ልክ ነው እግዚአብሔር ግን የናንተን ችግር ያውቃል አሜን እስቲ ዛሬ ችግሬ እግሬ ስር ወደቀ በሉ ሽባቶኝም አሜን ሽባና ደርግሽ የተሰራ የተላስራ ዛሬ ፈረሰ አሜን አንዴ ግርሽን ይዛል አንዴ ሄነን ይዛል አንዴ ወገበሽን ይዛል አንዴ ራስሽን ይዛል ይሄ መርከም ዛሬ ተሰበረ አሜን እስቲ ፈረሰ በሉ ፈረሰ በሽታ ከደምሽ ውስጥ ነው የሚወጣው ደምሽን አርግቶ ጠላት ሊገል ይፈልጋል እውነት ነው እውነት ነው እውነት ነው ሐኪም ምን አለ ኦፕሬሽን አድርጌ ነበረ they lost me moche nebere endegena asnesoy kono mili ajachibna legeta kibirsit esun kono mili bohona waqti lay betam tammesh nebere ah ahunim ba 18 leila operation alle leila operation ezi no operation amen amen ene alqabame egzaber zare yenanten chigir awqo negerachun yaslekkal amen esti negere telekkekabelu negere telekkeka inde ወገብሽ ይዟል እውነት ነው ዛሬ ይፈታ ይፈታ በኢየሱስ ከጥንቅላትሽ እስከ እግርሽ ጥፍርስ ጥፍር ድረስ ኢየሱስ ወደ ዩኬ ስትገቢ እየዘነሽ እንድገቢ ማረግ ይችላል ይችላል መነጽሩን አውልቃ ይችላል ይችላል ነይ ወደዚህ ነይ ወደዚህ ኡት እዋት አሁን እስቲ እንዴት ነው የምትሄጂው ስትሄጂው ለጊዜ አሳይን እስቲ ትክክለኛ የምትሄጂበት መሮጣችም ይወጋሻል እ ስጫት አይጭ መሮጣችም አልችልም እዚህ ያመኛል ይሄ የሰይጣን ስራ ነው ይሄ ኦፕሬሽን የሚባለው እንዴት እግዚአብሔር ያስቀመጠው ነገር ላይ ሌላ ባር ነገር ይቀመጣል ማውጣት ትችላላችሁ ከኔ ውስጥ ውጣ
እኔ የኢየሱስ ነኝ አሜን ነው እስቲ ጠላቴ ተደፋ በሉ ስኳርን ወደ ሸምሱ ሱቅ እንልካለን ለምን እንደምናገር አላውቅም ታቀልሽ አንቺ እንዴ ስኳር ማን ያዘው በቤት ሰውስት አለ የህቴ ባል ከነ ልጁ ኩላሊቱንስ ማንንም ያመ እኔ ነኝ አንቺ ነሽ አዎ ጋል ስቶን ይሉታል ጋል ብላደር ይሉታል ይሄ የሐሞት ከረጢት የሐሞት ከረጢት ኩላሊት ጋር ይገናኛል ያዛ አካባቢ ይሄ እንደዚህ ዙሪያ ይገናኛል አዎ እንዴ ማን ያስቀመጠው እሱ እና ሊቀዱ ነው እነሱ የተዘጋጁት አዎ አሜን ኢየሱስ እዚህ ኦፕሬሽን ያረጋል አሜን በነገራችን ላይ ኢየሱስ ያለ ጠባሳ ይፈውሳል ነይ ወደኔ እጃችሁን ዘርጉ ትፈታ እጻቱጣ አሁን ትሩጥ ማታደርጊውን ነገር አርገሽ ከዚህ ቤት ካልወጣሽ እኔ እግዚአብሔር ሰው አይደለም እሺ ማታረጊው እሺ የሚከብድሽ ነገር ማረግ ትችያለሽ ከኋላ ሰው ይሁንልኝ በናዝሬቱ በኢየሱስ የእግዚአብሔር እሳት በፊት ዘንዶ ሞተ ከዛ እሷን ለመግደልና ዊልቸር ላይ ለማስቀመጥ ሽባ ሊያረጋት በኦፕሬሽን ምክንያት ጎዳ አሁን ደግሞ የእግዚአብሔር እሳት መጣ ፈውስ አለፈ ተመስገን ኢየሱስ ጠብቋት ሳት ሳት ይኸው ኦፕሬሽን አሁን ሲሆን ሰውነቷን ኦፕሬሽን ሆሊ ስፒሪት ይሄ እጅ ኢየሱስ የቀባው እጅ ነው ተመልከቱ አከብራለሁ አሜን አሜን ፈጣሃ አቤት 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 ኢየሱስን አክብሩ አሜን በኔ ተማምኗልና እግዚአብሔር ዛሬ ያስጥላቸዋል ከፈራችሁት ነገር ያስጥላቸዋል ከጨነቃችሁ ነገር ያስጠራቸዋል ሩጭ ተነሽና እኔ ያየሁት መንፈስ ተመቷል ፍቷት ፍቻት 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 ዋው እዩ እዩ ማታረገው ነገር ጋሚ ተውብዬ አለው ኃይለኛ ነው ከኔ ጋራ ያለው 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 ጠላቴ ተውብዬ አለው ተው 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 ሟርተኛ ተውብዬ ብድግ ጋሚ ተውብዬ አለው ጠንቋዩ ተውብዬ አለው ኃይለኛ ነው ከነገራ ያለው ኃይለኛ ነው ከነገራ ያለው ኃይለኛ ነው ከነገራ ያለው ኃይለኛ ነው ከነገራ ያለው አቤት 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 እናት
አላሁን የለ አይሰማ የለ ንገራቸው የለም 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 ቼክ አረክ የለም እሰይ ቆይ እንደዛ አይደለም በጭበጭ አይደለም እማትቺው ነገር አርግስት አደረኩ አደረክ አደረኩ የለም የለም ኦፕሬሽን አትሆኝ አሜን እግዚአብሔር በሽታውን ይዞ ሄዷል አሜን ከለዋ ላይ ነቅሎታል አሜን በጣም እንድትሮጭ ፈልጋለሁ እስቲ በጣም አጨብጭቡ በጣም ድገሚና ባርካለሁኝ በሰማዩ ስፍራ ክርስቶስ ኢየሱስ በዘራለኝ ስራ ፈልኝን አመኛለሁ እኔ እንዲህ ነው የሚሆነው የቀረው ዘመኔ ¡Qué valor!